ዱባይ ሀብታምና የበለጸገች ግዛት ነች የሚል ሳቤ በሁላችን አይምሮ ውስጥ ያለ እንደሆነ ሙን ነው። ነገር ግን ከተማዋ ማንም ሰው የማይገምተው በርካታ አሉታዊ ገጾች እንዳሏት ስንቶቻችን እናውቅ ይሆን? ከበረሃ ጋር ከባድ ውጊያ እያደረገች ያለችው ይቺ የቱጃሮች መናኸሪያ በኢኮኖሚ ልትንኮታኮት የምትችልበት እድል እንዳለ የኢኮኖሚ ትንታኞች ይናገራሉ። በዛሬው ቆይታችን ከቱጃርነቷ ባሻገር ያሉ በርካታ ሚስጥራትን እየነገርናችሁ ቆይታ እናደርጋለን። ለቤቱ አዲስ የሆናችሁ ቻናሉን ሰብስክራይብ በማድረግና የደወል ምልክቷን በመጫን በየቀኑ የምንለቃችሁን አዝናኝና አስተማሪ ቪዲዮዎች መመልከት ትችላላችሁ። አብረን እንቆይ። ዱባይ ከ300 ሚሊዮን በላይ ነዋሪዎች አቅፋ የያዘች ከተማ ስትሆን ከሰባቱ የተባበሩት አረብ ኤሚሬቶች ውስጥ አንዷ ግዛት ነች። በፋርስ ባህረ ሰላጤ ውስጥ የሙቀት መጠኑ ከ50 ዲግሪ ሴንቲግሬድ በላይ በሆነ በረሃማ ቦታ የምትገኘው ይቺ ከተማ በዓለም ላይ ረጅሙን ህንፃ ጨምሮ ትልቁን ኤርፖርት፣ የገበያ ማዕከልና እጅግ በጣም ቅንጡ ሆቴሎች ይገኙባታል። የሀገሪቱ ፖሊስ ከተማዋን በስፖርት መኪኖች ለ24 ሰዓታት ይቆጣጠራታል። ስለሆነም ሰላሟ አስተማማኝ እንደሆነ የጎበኟት ሁሉ ይናገራሉ። ዱባይ በዓለም ላይ በብዛት ከሚጎበኙ ከተሞች አንዷ ስትሆን ለምሳሌ በኮሮና ወቅት እንኳን በዓመት 7 ሚሊዮን ቱሪስቶችን ተቀብላ ሽር ብትን ብላ አስተናግዳለች። ከወረርሽኙ በፊትም ሆነ በኋላ በዓመት ከ16 ሚሊዮን በላይ ጎብኚዎች ይመላለሱባታል። ለዱባይ ትልቅ ስጋት ይሆናል ከሚባለው አንዱ ያለ ጥርጥር በረሃዋ ነው። እንደ አውሮፓውያን አቆጣጠር በ2019 የታተመው የዱባይ መንግስት ሪፖርት በህዝብ ቁጥር መጨመርና በመሬት መራቆት የምግብ ምርትን ዘላቂነት እየቀነሰ እንዲመጣ አድርጎታል ብሏል። ሌላ የከተማዋ ችግር የተሟላ ፍሳሽ ማስወገጃ መስመሮች አለመኖር ሲሆን ለምሳሌ ቡርጅ ከሊፋ በቀን ከ7 ቶን በላይ ፍሳሽ ቆሻሻ የማስወገድ ችግር አለበት። በዚህም ምክንያት እስከ ታንከር ድረስ ለመውሰድ የሰው ጥገኛ እንዲሆን አስገድዶታል። በዚህች ከተማ ውስጥ የዱባይ መንግስት ሊሸሽገው የሞከረው ሌላኛው ገጽታ ይታያል። ብታምኑም ባታምኑም በዚች ከተማ ውስጥ ድህነት አይኑን አፍጥጦ ይታያል። ምንም እንኳን የመሃል ከተማ ውበት ቢሸፍነውም በስተጀርባ ማለትም የከተማዋ ዳርቻዎች አካባቢ አስከፊ ህይወትን የሚገፉ ሰዎች በርካቶች ናቸው። እነዚህም ሰዎች ሁሉ በሚባል ደረጃ ስደተኛ ሰራተኞች ናቸው። ሌላው ወሳኝ ነጥብ ዱባይ ከተማዋ ሙሉ በሙሉ በሚባል ደረጃ በብድር ነው የገነባችው። የምናያቸው አብዛኞቹ ሰማይ ጠቀስ ፎቆቿ ባዶ የሆኑባት ከተማም ይሏታል። የመኖሪያ ቤቶች ያለቅጥ የበዙበት፣ የቤት ብድሮች በጣም ርካሽና ለመበደር ቀላል ስለሆኑ ሲሆን የማዕከላዊ ባንክ ወለድ መጨመር ከጀመረ ጀምሮ ደግሞ ትልቅ ችግር ይፈጠራል የሚል ስጋት አለ። ከወለድ መጨመር ጋር በተያያዘ ታዲያ በቂ ትርፍ የማያገኙ ህንፃዎች እዳውን መመለስ አይችሉም። ይህ ያበጠው ችግር የሚፈነዳው ኢኮኖሚው ወደ ቀውስ ውስጥ ሲገባ ነው ይላሉ ተንታኞች። ለዚያም ነው ብዙ ተንታኞች ዱባይ እንዲሁ ቅዠት እንደሆነችና በማንኛውም ጊዜ ቀውሱ ሊነሳና የኢኮኖሚ ማዕበሉ ሊያንገዳግዳት ብሎም ሊጠላት ይችላል ብለው የሚያምኑት። ይሁን እንጂ ከቅርብ 10 ዓመታት ወዲህ ቱሪዝም፣ ትራንስፖርት፣ ፋይናንስ እና ሪል ስቴት የእድገት ሞተሮቿ ሆነዋት ኢኮኖሚዋን ከውጭ ጥገኝነት በማስወጣት አስደናቂ ለውጥ አሳይታለች። ዱባይ ከ7 ዓመት በፊት 30 ሺህ ሰዎች የሚኖሩባት ትንሽ ድሃ፣ በግብርና በአሳ ማጥመድና በእንቁ ጌጣጌጦች ንግድ ላይ የተመሰረተ ኢኮኖሚ ያላት ከተማ ነበረች። በፈረንጆቹ 1960ዎች ውስጥ የነዳጅ ቦታዎችን አገኘች። እናም ከዚህ ሀብት የተገኘው ረብጣ ዶላር እንደ መንገድ፣ ወደቦችና የኢንዱስትሪ ማዕከላት ባሉ የመሰረተ ልማት ፕሮጀክቶች ላይ ኢንቨስት ለማድረግ አስችሏታል። ምንም እንኳን ዱባይ በአሁኑ ጊዜ በነዳጅ ዘይት የበለጸገች ነች የሚል እምነት ቢኖርም እውነቱ ግን ዛሬ ሴክተር ከጠቅላላ የሀገሪቱ ውስጥ ምርት ከ5% በታች ነው የሚወክለው። ምክንያቱም የዚያን ጊዜ አስተዳዳሪዎቿ ስለ ነዳጅ ዘይት መጨመር ምንም እርግጠኛ ስላልሆኑ የተጠራቀመ ውስን ነበር። የረጅም ጊዜ ዘላቂ ኢኮኖሚ እንዲኖራቸው ከፈለጉ በነዳጅ ላይ ያልተመሰረተ የተለየ ኢኮኖሚ ሞዴል ማቅረብ ነበረባቸው። ዱባይ በወደቦቿ ላይ ታክስ የማጠር ሲሆን ከፈረንጆቹ 2004 ዓመት በፊት ከሆንግ ኮንግ እና ሲንጋፖር ቀጥሎ ትልቁ የገቢና የውጭ ንግድ የሚስተናገድባት ማዕከልም ነበረች። ይህንን ወደብ ለማሟላት የዱባይ መንግስት ዛሬ እጅግ በጣም ስኬታማና ከፍተኛ ገቢ የሚያስገኝ ሙሉ በሙሉ የህዝብ ኩባንያ የሆነ ኤምሬትስ የተባለ አየር መንገድ የራሱን አውሮፕላን ማረፊያ የመገንባት ሐሳብ ነበረው። ለኢንዱስትሪ ቢዝነስና ሪል ስቴት ዘርፎች እድገት ምስጋና ይግባውና በኩባንያዎች ላይ ያስቀመጡት የ0% የገቢ ታክስና ግብር ማበረታቻ ዱባይ በዓለም ላይ ለግለሰብና ለንግድ ሥራ ፍሰት ትልቅ መናኸሪያ እንድትሆን አስችሏታል። በረሃናት ላይ መገንባቷ መንግስት ከፍተኛ መጠን ያለው ብሔራዊ ዕዳ እንዲጫነው አድርጎታል የሚሉን በርካቶች ናቸው። በሌላ በኩል እንደ ኢራንና ፓኪስታን በመሳሰሉ በግጭት የሚታወቁ ሀገራት የተከበበች መሆኗ ደግሞ ዙሪያዋ ጨለማ እንዲሆን አስችሏል ባይ ናቸው። ሌላዋ ችግር በረሃማነትና የበረሃው ቀጣይነት ያለው ግስጋሴ ነው። በረሃማነት ማለት የበረሃ አካባቢዎች ለም አፈር ሙሉ በሙሉ ወይም በከፊል የማምረት አቅማቸውን የሚያጡበት የሥነ ምህዳር መራቆት ማለት ነው።
በ2000ና በ2020 መካከል ዱባይ 60% የሚሆነው ለማፈጓን ታለች ተብሎ ይገመታል። ይህም በአጠቃላይ የሚከሰተው እንደ ውሃ ወይም አፈር ያሉ ተፈጥሯዊ ሀብቶች ከመጠን በላይ ጥቅም ላይ ሲውሉ ነው። ይህ ማለት መሬቱ እጽዋት አያበቅልም። ምንም እንኳን ይህ ክስተት በተፈጥሮ ሊከሰት ቢችልም እውነታው ግን ከላይ የጠቀስነው ነው። ችግሩ ከሰዎች እንቅስቃሴ በተለይም ከግጦሽ ከጠንካራ ግብርናና በአቅራቢያው ባሉ አካባቢዎች የመሰረተ ልማት ዝርጋታ ጋር ተያይዞ እየጨመረ መምጣቱ ተገልጿል። የለም አፈር እየቀነሰ መምጣት ኢኮኖሚውን የሚጎዳው በምግብ ምርቶች ላይ ጥገኝነት ስለሚያደርግ ብቻ አይደለም፣ በበርካታ ጉዳዮች ጭምር እንጂ። እንደ ዓለም ባንክ ዘገባ የተባበሩት አረብ ኤምሬቶች እንደ አውሮፓውያን አቆጣጠር በ2002 75000 ሄክታር የሚታረስ መሬት አላት ቢባልም በ2018 እንደ ፈረንጆቹ አቆጣጠር ግን ወደ 42300 ዝቅ ብሏል። በተጨማሪም እንደ አውሮፓውያን አቆጣጠር በ2008 የዓለም አቀፍ ፈንድ ለተፈጥሮ የተባለው ፕሮግራም በነፍስ ወከፍ የከፋ ስነ ምህዳር አሻራ ያላት ሀገር ብሎ መድቧታል። ይህንን ችግር ለመፍታትም በ2010 እንደ ፈረንጆቹ አቆጣጠር አሳዳሪዋ ሼህ መሐመድ በረሃማነትን ለመቆጣጠርና በከተማዋ አረንጓዴ አካባቢዎችን ለማብዛት በማሰብ 1 ሚሊዮን ዛፍ በመባል የሚታወቀውን የችግኝ ተከላ መርሃ ግብርን ወጠኑ። ይሁን እንጂ ፕሮጀክቱ ውጤታማ አልነበረም። አብዛኞቹ ዛፎች በአየር ሁኔታው ምክንያት በህይወት መቀጠል ተስኗቸው ከስመዋል። ሌላው የዱባይ ትልቅ ችግር በሀገራዊ ኢኮኖሚዋ ላይ ውድቀትን ከማስከተል አልፎ የታክስ መናኸሪያነት ደረጃዋን ሊያወርደው የሚችል እጅግ ከባዱ ነገር እዳዋ እንደሆነ ይነገራል። 1999 እንደ ፈረንጆቹ አቆጣጠር ጀምሮ ሁለቱ የሀገር ውስጥ እዳዎች የጠቅላላ ሀገር ውስጥ ምርት በመቶኛ የነፍስ ወከፍ እዳ መጨመራቸውን አላቆሙም። በዚያውም ዓመት መጀመሪያ ላይ በመቶኛ የሀገር ውስጥ ምርት መጠን እዳው 4.82% ብቻ የነበረ ሲሆን ዛሬ ግን ከ35% በላይ ደርሷል። ይህም እዳ ሀገሬው ላይ ግብር በመጨመር መከፈል እንዳለበት ታምኗል። እዳውን ለመክፈል 3 አማራጭ አሉ ነው የተባለው። የመጀመሪያው በዜጎች ላይ ግብር መጨመር፣ ሁለተኛው የዩናይትድ ስቴትስ መንግስት የግምጃ ቤት ቦንድ ሲያወጣ እንደሚያደርገው መከናወንና ሶስተኛው ተጨማሪ ገንዘብ ማተም ናቸው። ሶስተኛውን አማራጭ በተመለከተ የቀጠናውን ኢኮኖሚ የሚያሳልጠው ዲርሃም በዶላር ዋጋ እየተሸጠ ስለሆነ ገንዘቡን በማተም እዳውን መክፈል አይችሉም። ምንዛሬውንም በምናይበት ጊዜ አንድ ድርሃም ከ27 ሳንቲም ዶላር ጋር እኩል ነው። ተጨማሪም የተባበሩት አረብ ኤምሬቶች ማዕከላዊ ባንክ ስለማይፈቅድ መንግስት የዶላር ለመክፈል ቦንድ መሸጥ አይችልም። ስለሆነም የዱባይ መንግስት በኩባንያዎች ወይም ግለሰቦች ላይ ታክስ ከመጨመር ውጪ ሌላ አማራጭ አይኖረውም ማለት ነው። ይህም ቀረጥ ላለመክፈል ሲሉ ብቻ መዋለ ንዋያቸውን በከተማው ላይ ያፈሰሱትን በርካታ ባለሀብቶች ለመልቀቅ ማሰብ እንዲጀምሩ ያደርጋቸውም ይችላል። የዱባይ ኢኮኖሚ ከዩናይትድ ስቴትስ ፖሊሲዎች ጋር በጥብቅ የተቆራኘ እንደሆነ ይታወቃል። በእርግጥ የተባበሩት አረብ ኤምሬቶችን የሚያጠቃልለው የባህረ ሰላጤው የአረብ ሀገራት ትብብር ምክር ቤት ገንዘቦቻቸው ከዶላር ጋር የተቆራኙና በአጠቃላይ የፌዴሬሽኑ የገንዘብ ፖሊሲ እንቅስቃሴ የሚከተሉ ናቸው። በቅርቡ በዩናይትድ ስቴትስ ውስጥ የተከሰተው የተራዘመ ኢኮኖሚ ውድቀት በዱባይ ላይም ከፍተኛ ኪሳራ ሊያስከትል ይችላል። የዱባይ ኢንዴክስ ግራፍ እንዳሳየው ከሆነ አክሲዮኖቹ ከየካቲት 1 2020 እስከ ማርች 1 2022 ድረስ ጭማሪ ማሳየታቸውን አላቆሙም። ይህም የሆነው በፌዴራል ሪዘርቭ የተደረገው ከፍተኛ የገንዘብ ህትመት ገበያውን በሰው ሰራሽ መንገድ በማሳደጉ ነው ተብሏል። በዚህም ምክንያት የተባበሩት አረብ ኤምሬትስ ባለስልጣናትና የዩናይትድ ስቴትስ ፌዴራል ሪዘርቭ የገንዘብ ፖሊሲውን ማጠናከሩን ስለሚቀጥል በጣም ፈርተዋል። እንደሱ ከሆነ ገበያዎች በማንኛውም ጊዜ ሊወድቁ እንደሚችሉ ስለሚያውቁ ነው። ከጥቂት ዓመታት በፊት ማለትም ሰኔ 5 ቀን 2017 የፋርስ ባህረ ሰላጤ ሀገራት በኳታር ላይ የአየር የባህርና የመሬት ኢኮኖሚ እገዳ ለማድረግ ወሰኑ። ቢሆንም በዚህ ማዕቀብ ትልቁ ተሸናፊዋ ኳታር አልነበረችም። ይልቁንም ኪሳራ የገጠማቸው አሜሪካና የተባበሩት አረብ ኤምሬትስ ነበሩ። የኢኮኖሚ እገዳ ጥር 5 2001 እንደ ፈረንጆቹ አቆጣጠር አብቅቷል። በዚህ ጊዜ ሁሉ ታዲያ ዱባይ ትልቅ የንግድ አጋሯን ኳታርን አጥታ ከርማለች። ይህም ማሽነሪዎችና የኤሌክትሮኒክስ ዕቃዎችን ወደ ውጭ በመላክ ማግኘት ከሚገባት ገቢ በርካታ አጥታለች እንደማለት ነው። እንደ አውሮፓውያን አቆጣጠር በ2016 ከኢኮኖሚው እገዳ አንድ ዓመት በፊት ቀደም ብሎ ኳታር ወደ 3 ቢሊዮን የሚጠጋው ምርቶቿን የምታስገባው ከተባበሩት አረብ ኤምሬትስ ነበር። በዱባይ ከሚኖረው 85% የሚሆነው ህዝብ ስደተኛ ሲሆን አብዛኛው የውጭ ሀገር ሰራተኛ ጥሩ ደሞዝ ለማግኘትና የተሻለ ኑሮ ሁኔታን እንዲኖር ከፍተኛ ተስፋ አድርገው ከትውልድ ሀገራቸው የወጡ ናቸው። ነገር ግን እነዚህ የሥራ ሁኔታዎች የሰራተኞች አያያዝ ረገድ ከተማዋን ለትልቅ ትችት ዳርጓታል። ሰራተኞች ወደ ሥራ ከተሰማሩ በኋላ በነጻነት ከሥራ መውጣት እንደማይችሉና ፓስፖርታቸውንም እንደሚከለከሉ ተዘግቧል። ከዚህ በተጨማሪም የአየር ጸባይ ሁኔታውና የረፍት ጊዜዎች እጅግ የተሻለና በሀገሬ ላይ ድህነት የለም የሚሉ ዘገባዎች ከዱባይ መንግስት ቢነገሩም ነገሩ ግን እነሱ እንደሚሉት እንዲህ እንዳልሆነ ጥናቶች ያመላክታሉ። ሶናፑር ሌላዋ ዱባይ ውስጥ ያለች ግዛት ስትሆን
ምስኪኗ ዱባይ በመባል ተታወቃለች። ይህ ሰፊ መንደር አርጀንቲና ውስጥ ከሚገኘውና 31ኛው ቪላ እየተባለ ከሚጠራው አካባቢ ጋር ያመሳስሉታል። ወደ 150 ሺህ የሚጠጉ ሰራተኛ ማህበረሰቦች የሚኖሩበት በዚህ ክልል ሲሆን አብዛኛው ከህንድ፣ ቻይና፣ ፓኪስታንና ከባንግላዴሽ የመጡ እንደሆኑ ይነገራል። በሰራተኞች ላይ የሚደርሰው የሰብአዊ ጥሰት ራሱን የማጥፋት መጠን በጣም ከፍተኛ እንዲሆን አድርጎታልም የሚሉ ቀላል አይደሉም። ለምሳሌ በፈረንጆች 2005 በክልሉ ባልታወቀ ምክንያት 971 ሰዎች ሞተው ተገኝተዋል። ሟቾቹ የዱባይ መንግስት ከአቅም በላይ ስራ በማሰራት በሙቀትና ራስን ከማጥፋት ጋር በተያያዘ ህይወታቸውን ያጡ ናቸው ነው የተባለው። ምንም እንኳን ሰራተኞቹ ይህን አስከፊ ኑሮ ገፈት ቀማሽ ቢሆንም በትውልድ ሀገራቸው በተለይ እንደ ባንግላዴሽ ካሉ ሀገራት ቢያንስ ለቤተሰቦቻቸው ገንዘብ ለመላክ የሚያስችል በቂ ገቢ ባገኙበት በዱባይ መኖር የሚሹ መሆናቸው አይካድም። ሌላው ማንም የማይናገረው ጉዳይ የዱባይ የፍትህ ስርዓት ችግር ነው። ባለስልጣኖች ሁልጊዜ ከዜጎቻቸው ጎን እንጂ ከውጭ ማህበረሰብ ጎን በፍትህ የማይቆም መሆናቸው ነው። የፍትህ ስርዓቱ ቀልድ ነው ከሚያስብሉት ነገሮች ውስጥ ለምሳሌ መኪና በመሃል ከተማ እያሽከረከርክ እያለ አንድ ሰካራም የዱባይ ተወላጅ መጥቶ ቢገጭህ ለከተማ ፖሊሶች ጥፋተኛው አንተ ነህ ተብለህ ትቀፈደዳለህ። ሌላው የዱባይ ኢኮኖሚ እድገት በረጅም ጊዜ ሊጎዳ የሚችለው ነገር የዲሞክራሲ ስርዓት ጦትና ተቋማዊ መዋቅሩ በአንድ ሰው ፈላጭ ቆራጭ ተጽዕኖ ስር ማደሩ ነው። ምናልባት ዱባይን ለመጎብኘት ካቀዱ ትዊተሮን በሚስጥር ማስቀመጡን አይርሱ። ምክንያቱም መንግስት የማይወደውን ነገር በትዊተሩ ላይ ለጥፈው ከሆነ አገሪቱን በረገጡ ጊዜ በጣም ውድ የሆነ የገንዘብ ቅጣትና በጣም ከባድ በሆነ የወንጀል ጉዳዮች ወደ ዘብጥያ ሊያስወርደውት ይችላል። በያዝነው ዓመት ወርሃ ነሐሴ ላይ ሳልማ አልሻሃብ የምትባል ተማሪ የህዝብን ጸጥታ በማደፍረስ ህብረተሰቡን በማወክ ወንጀል በ34 ዓመት እስራት እንደምትቀጣ ፍርድ ቤት ውሳኔውን አሳልፏል። የባለጠጋዋ ጉዶች ከዚህም በላይ የሰፉ ናቸው። ለዛሬው ግን እዚህ ላይ ይብቃን። በቸር ያቆየን።